ዋና ዋና ዜና CNN ከሰሞኑ በኢትዮጵያ አየር መንገድ ላይ እያወጣ ያለው የሐሰት ዘገባ ኢትዮጵያ ላይ የተደረገ ያለው ዓለም አቀፍ ጫና አካል መሆኑን የኢትዮጵያ አየር መንገድ ቦርድ ሰብሳቢ አቶ አባዱላ ገመዳ ገለጹ። አቶ አባዱላ እንደገለጹት CNN በኢትዮጵያ አየር መንገድ ላይ እያወጣ ያለው ዘገባ ውሸትና የተዛባ ነው። የኢትዮጵያ አየር መንገድ ዓለም አቀፍ የአየር መንገድ ህጎችን አክብሮ የሚሰራ ተቋም መሆኑን ጠቁመው አየር መንገዱ በተመለከተ እየወጣ ያለው የተዛባ ዘገባ ኢትዮጵያ ላይ እየተደረገ ያለው ዓለም አቀፍ ጫና አካል ነው ብለዋል። በሄራዊ የሰንደቅ ዓላማ የፊታችን ሰኞ ጥቅምት 1 ቀን 2014 ዓመተ ምህረት ለ14ኛ ጊዜ በመላ አገሪቱ እንደሚከበር የህዝብ ተወካዮች ምክር ቤት አስታወቀ። እለቱ በአዲስ ምዕራፍ በተሟላ ሉዓላዊነት ለሰንደቅ ዓላማችን ከፍታ በሚል መሪ ሐሳብ እንደሚከበር የህዝብ ተወካዮች ምክር ቤት ባወጣው መግለጫ አስታውቋል። ምክር ቤቱ በመግለጫው ሰንደቅ ዓላማ የብሔራዊ አንድነት መገለጫ፣ ዜጎች አገራዊ ፍቅርን ብሔራዊ ስሜት የሚገልጹበት፣ ታሪካዊ ትስስርና የስነ ልቦናዊ አንድነት የሚንጸባረቅበት ቀበት የአንድነትና ህብረት አርማና ምልክት መሆኑን ጠቅሰዋል። ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት ለ22ቱ ሚኒስትር መስሪያ ቤቶችና ለጠቅላይ ሚኒስትር ጽፈት ቤት ሚኒስትር ዴኤታዎች እንዲሁም ለሌሎች ሁለት ተቋማት ኮሚሽነሮችን ሾመዋል። ከተሾሚዎቹም መካከል የተፎካካሪ ፓርቲ አመራር አካላት የተካተቱ ሲሆን ከእናት ፓርቲ ወይዘሮ ጥሩማር አባተ የፕላንና ልማት ሚኒስትር ዴኤታ እንዲሁም ከነጻነትና እኩልነት ፓርቲ ወይዘሮ ነቢያ መሐመድ የሥራና ክህሎት ሚኒስትር ዴኤታ ሆነው ተሹመዋል። አዲሱ ትውልድ ለውጥ አምጪ እንጂ ያለፉትን ስህተቶች የሚደግም መሆን የለበትም የፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ። ፕሬዝዳንቷ ይህንን ያሉት በአዲስ አበባ ዩኒቨርሲቲ የተማሪዎች ምረቃ መርሃ ግብር ላይ ባደረጉት ንግግር ነው። ዛሬ የምታደርጉት ሁሉ የነገ የአብሮነት መንገዳችንን የሚጎዳ አለመሆኑን ማረጋገጥ ይጠበቅባቸዋል ያሉት ፕሬዝዳንቷ ተመራቂ ተማሪዎች የኢትዮጵያን ወቅታዊ ችግር በሰከነ መንፈስ መገንዘብ እንደሚገባቸውም ገልጸዋል። መንጋቱ አይቀርምና የጠፋውን መመለስ የወደመውን በማስተካከል ካከለ ለኢትዮጵያችን የቅርብ ከፍታ መስራት ይገባቸዋል ብለዋል በንግግራቸው። የአሜሪካ ባለስልጣናት ከታሊባን አመራሮች ጋር ፍለፊት ሊገናኙ መሆኑን የአሜሪካ የውጭ ጉዳይ መስሪያ ቤት አስታወቀ። አሜሪካ ቀደም ሲል የፕሬዝዳንት አሽራፍ ጋኒን መንግስት ስትደግፍ እንደቆየች የሚታወስ ቢሆንም አሁን ደግሞ ካቡልን ከተቆጣጠረው ታሊባን ጋር የፊትለፊት ውይይት ልታደርግ መሆኑ አነጋጋሪ ሆኗል። ኦባሳንጆ የኢትዮጵያ ጉዳይን በተመለከተ ከአውሮፓ ህብረት ምክትል ፕሬዝዳንት ጋር ተወያዩ። የአውሮፓ ህብረት ምክትል ፕሬዝዳንት ቻርለስ ሚሼል ከኦባሳንጆ ጋር በኢትዮጵያ ባለው ጦርነት ዙሪያ መወያየታቸውን በዩፋዊ የትዊተር ገጻቸው አስፍረዋል።